የኢሬቻ ክብረ በዓል የሰላምና ፍቅር ተምሳሌት ከመሆን ባሻገር በሕዝቦች መካከል አንድነትና ወንድማማችነትን ለማጠናከር የሚያግዝ ትውፊት ያለው መሆኑን በዘንድሮው የሆረፊንፊኔ ኢሬቻ ክብረ በዓል ላይ የታደሙት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምክትል ሥራ አስኪያጅ ሊቀ አዕላፍ ቀሲስ በላይ መኮንን ተናገሩ። ኢሬች ፈከኛፍ አመንቲ ኦርቶዶክሲ ኢንባላለፈቱ ኢሌሊስ አመንቲ ሙስሊማ ኢንባላለፈቱስ ኢሌሊስስ። የኢሬቻ በዓል የኦርቶዶክስ ሃይማኖትን አያወግዝም፣ የእስልምና ሃይማኖትንም አያወግዝም። ሁሉንም ሃይማኖቶች በአቃፊነት መንፈስ በአንድ ዓይን ነው የሚመለከተው። ለዚህም ማሳያ ደግሞ በኦሮሚያ ክልል ውስጥ በርካታ የተለያዩ ሃይማኖቶች አሉ። በርካታ የኢትዮጵያ ብሔሮችም በኦሮሚያ ክልል ውስጥ ይኖራሉ። ይህንን አብሮ ባንድ ላይ የመኖር ሴትን ያመጣው የኢሬቻ በዓል በውስጡ የያዘው መልካም ሴት ነው። የኢሬቻ በዓል የኦሮሞ ማንነት እንደሆነ ሁሉ የኢትዮጵያውያን ማንነት መሆን ይኖርበታል። በሚሊዮኖች የሚገመት ሕዝብ በተገኘበት የሚከበረው የኢሬቻ ክብረ በዓል በዓለም አቀፍ ከማይዳሰሱ የሀገራችን ቅርሶች ተርታ እንዲመዘገብ ምሁራንን ጨምሮ መላው ሕዝብ ጥረት ሊያደርግ እንደሚገባና ክብረ በዓሉ የቀድሞ ሴቱንና ትውፊቱን ጠብቆ እንዲቆይ የበኩሉን ድርሻ ሊወጣ ይገባል ብለዋል ሊቀ አዕላፍ ቀሲስ በላይ መኮንን። ኢሬቺ ኩኒ አካ ዩኒስኮ ትጋልማ ወንኑራ ኤገም ዋን ባየ እንዲ ዱራ የሮሁንደን ካሳ አካፈከኝ ቶንካሴ ቱምሱ አንቃብ ኦሮሞ ቆፋሚቲንገ። ኢሬቻ በዓለም አቀፍ ደረጃ በማይዳሰስ ቅርስ እንዲመዘገብ መሰራት ያለባቸው ብዙ ስራዎች አሉ። ይህንን በዓል ኦሮሞ ብቻ መንከባከብ የለበትም፣ ሁሉም የሀገራችን ህዝቦች ሊጠብቁት ይገባል። ሁሌም እንደምለው ግን ኦሮሞ በተለየ መልኩ የኢሬቻን በዓል መልካም ሴት የፖለቲካ አስተሳሰቦችና ድርጊቶች እንዳይገቡበት መጠበቅ መንከባከብ አለበት። የኦሮሞ ፖለቲከኞችም ይህንን አኩሪ በዓል በሚያራምዱት የፖለቲካ አስተሳሰብ ጥላሸት መቀባት የለባቸውም። ይህንን ተግባር ሌላ ቦታ መተግበር ይችላሉ። ኢሬቻ የኦሮሞ መልካምነትና ማንነት የሚገለጥበት ስለሆነ የኢሬቻ ክብረ በዓል ከባህላዊ ክዋኔው ባሻገር ለከተሞች እድገትና የቱሪዝም መዳረሻ በማድረግ ትልቅ የኢኮኖሚ ምንጭ ማድረግ እንደሚገባም ተናግረዋል። ሾፍቱን ኦዶ ኢሬቻ ጭትጃልቀባሙ ከበጀሙን ጃልቀባሙን ዱራ ገንደባል ያፈካት ሀራሆ ኢሬቻ ጭት ከበጀሙ ቀባሜ። በቢሾፍቱ ከተማ ኢሬቻ መከበር ከመጀመሩ በፊት በጣም ትንሽዬ የገጠር መንደር ነበረች። ዛሬ ላይ ግን ከ25 ዓመታት በላይ የኦሮሞ ህዝብ፣ የውጭ ሀገራት ዜጎች እና የተለያዩ የኢትዮጵያ ብሔሮች ኢሬቻን እዛ ማክበር ከጀመሩ በኋላ ቢሾፍቱ ቆንጆ ከተማና ሰዎች የሚናፈሱባት የሚደሰቱባትና ድካሙን የሚረሳባት ከተማ እንዲሁም ቱሪስቶች የሚጎበኟት ከተማ ሆናለች። ስለዚህ በኢሬቻ ወቅት የሚንቀሳቀሰው ኢኮኖሚ ትልቅ ነው። በፊንፊኔ የሚከበረውን የኢሬቻ ክብረ በዓል አስመልክቶ ደግሞ ኢሬቻ ለፊንፊኔ ከተማ ስጋት ሳይሆን ውበት ነው፣ ፍቅር ነው፣ ሀብትም ጭምር ነው። ስለዚህ ፊንፊኔ በኢሬቻ በዓል ወቅት በአምስቱም በር የሚገቡ እንግዶችን በፍቅር መቀበል ይኖርባታል። እንደዚሁም በዓሉ በዓለም አቀፍ ደረጃ በደንብ እንዲታወቅ ሊሰሩ ይገባል። በየዓመቱ በተለያዩ ዝግጅቶች በኦሮሞ ህዝብ ዘንድ በድምቀት የሚከበረው የኢሬቻ ክብረ በዓል አሁን ካለበት ደረጃ ከፍ ብሎ እንዲከበርም ሁሉም የድርሻውን ሊወጣ እንደሚገባ ሊቀ አዕላፍ ቀሲስ በላይ መኮንን አስገንዝበዋል።